ተናፋቂ የጽዮን እናቶች ኅብረት፣ የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር እንዲሆን መልካም ምኞቴ ነው። እንደምን አመሻችሁ። ዛሬ እንደገና አራተኛውን የቤተሰብን ትምህርት ክፍለ ጊዜ ይዤ ቀርብ ያለው። በመጀመሪያ ኢያሱ ምዕራፍ 24 ቁጥር 15 እና ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ከቃሌ ተናግሬ እጸልያለሁ። እኔና ቤቴ ግን ኢያሱ ነዌ ነው ይህን የምናገረው በእስራኤል ሁሉ ጆሮ። እኔና ቤቴ ግን እግዚአብሔርን እናመልካለን። ዛሬ እናንተ ግን የምታመልኩትን ለራሳችሁ ምረጡ። እኔ መረጥኳችሁ እንጂ አለ ኢየሱስ በዮሐንስ ወንጌል 15 ቁጥር 16 እናንተ ግን አልመረጣችሁኝም። እንጸልይ። ዛሬ ማታ ቆይታ ከእኛ ጋር ልታደርግ ታላቅ ሰማያዊ ዘለዓለማዊ ፍቅርህ ያስገደደህ አባትና አምላክ ስለከበረው አብሮነትህ እጅግ አድርገን እናመሰግናለን። እኛ በዚህ ማዕረግ ልትጎበኘን እኛነታችንን ከፍ ከምድር ትቢያ ስላደረግ ወደ እኛ አይኖች ስለሆኑ ምንም መቼም ከእኛ የበለጠ ጉዳይ ስለማይዘ ጌታ ሆይ እናከብርሃለን። አሁንም እንዳለፉ 3 ጊዜ ቃልህን በሕይወታችን የልባችንን ቦታ እንዲይዝ ጽድቅን እንድተክል ኃጢአትን እንድነቅል ያ ቅዱሱ ቃል በቅዱሱ መንፈስ ለልባችን እንድታወጅልን የነድክመት ማንነት የቋንቋ ማነስ ማናቸውም እንቅፋቶች ሳይገዱ ለመንገዳችን ብርሃን ለእግራችን መብራት የሆነውን ቃልህን እግዚአብሔር ሆይ እንድትልክልን እንማጸናለን። ስለሰማም እናከብራለን። በተወደደው በጌታችን ኢየሱስ ክርስቶስ ስም አሜን። ስለ ቤተሰብ የምቀጥለውን ትምህርት ዛሬ እንደገና ከእግዚአብሔር ቃል ስናይ የንጉሥ ሳኦል እና ተቀዳሚ ቤተሰቡን ታሪክ እንመለከታለን። በዚህ ታሪክ ሳንገባ በፊት ስለ ታሪኩም ስለ ሳኦል ሳናነሳ በፊት የሳኦል መነሻ ምክንያት የሆነውን አንጋፋ ጥያቄ ላስቀምጥ እወዳለሁ። ስለ መምረጥ፣ ስለ መናቅ፣ ስለ ከእግዚአብሔር ጋር መጣመርና እግዚአብሔርን መተው የምነሳ ነገር አለ። ያ ቦታ ሳይዝ ሳኦልን ወደ ታሪካችን ብናመጣው መሰረተ ቢስ ይሆናል። በአየር የተገነባ ቤት እና የእስራኤል ልጆች በነቢዩ ሳሙኤል በኩል አድርጎ እግዚአብሔር ገና ከአብርሃም ጊዜ ጀምሮ በቲኦክራሲ በእግዚአብሔር ዘለዓለማዊ ቅን ምሕረት የተሞላበት አመራር የቆዩበትን ሰለቻቸው። ተዉ፣ ንጉሥ አምጣልን አሉ። በዓይናችን የምናየው በእጃችን የምንዳስሰው
በጆሮአችን የምንሰማው እንደ ሌሎች ህዝቦች በጠላት ፊት የምገባ የምወጣ ንጉስ አንግስልን። ልጆችም አይረቡ እግዚአብሔርንም መንፈሳዊ ገዥውን በአካላዊ ሰው ተካልን አሉ። እንዴት ያሳዝናል! ለዚህ ነው ዮሐንስ ወንጌል ምዕራፍ 15 16 እንደገና እናንተ አልመረጣችሁኝም እኔ ግን መረጥኳችሁ፣ ኳስ ሜዳ አምበል የመረብ ኳስ ሆኜ አውቃለሁ፣ ሌሎችም አምበሎች እኔን ሲመርጡኝ ደስ ይለኛል፣ እኔን ደሞ ጥሎ ሌሎችን ሲመርጡ ተራ እንደመጠበቅ መመረጥ ያምረኛል። እግዚአብሔር ከጥንቱ ከፈጣሪነቱ አንስቶ እስከ መጋብነቱ ከእናት ማይፀን አንስቶ እስከ ሽምግልና በመሸከም የምታወቀው የነገስታት ንጉስ የጌቶች ጌታ ዛሬ በዛ ህዝብ በተሸከመው ህዝብ በደካመው ህዝብ ተናቀ። እንዴት ያሳዝናል! መናቅስ መናቅ ያለበት እግዚአብሔር ነበረ። የከዳውን የጠላውን ያፈነገጠውን ያልታዘዘው አመፀኛን ሰው በቃ አንድ ጊዜ ከምድር ምዕራፍ ማጥፋት ያ የምታይ ነገር ነው። ምረቱ የተዘረጋለት የኃጢአት ቀንበሩ የተሰበረለት ከፖለቲካ ቀንበር ነፃ የወጣ ታላቁን ቀይ ባህር በምድር አሸዋ አስረግጦ ያሳልፈውን ውሃውን የቆረጠውን እግዚአብሔርን ከድንጋይ ውሃ ያስፈለቀውን እግዚአብሔርን እንደ ምግብ ከሰማይ ያዘነበውን ያን እግዚአብሔር በየቀኑ በምሕረቱ የሚመራውን እግዚአብሔርን አንፈልግም አሉ። እና ስለዚህ አንዳንድ ጊዜ እዚህ ላይ ልንገረምበት የሚገባ ነገር አለና ልንጠነቀቅ ልበለው የሚያስፈልግ ነገር አለ። አንዳንድ ጊዜ እግዚአብሔር ጸሎታችንን ይሰማል እና ግንጥ ጠይቀን ግንጡን ከሰጠን ውሎ ውሎ ጉዳቱ ለእኛ ይሆናል። አሁን ንጉሥ ስጠን ባሉት ንጉሥ ስጣቸው ብሎ ያንን ንጉስ እግዚአብሔር መመልመል ጀመረ። አሁን በዚህ ሁኔታ ነው ሳኦል ወደ እይታ የሚመጣው የሚቀርበው ማለት ነው። አነሳሱ ግን ሳትገረሙ አትቀሩም። አህዮችን ፍለጋ ከማንበብ ልጀምር። አንደኛ ሳሙኤል ምዕራፍ 9 ከቁጥር 1 ጀምሬ ላንብበው። ሳሙኤል አንደኛ ቀዳማዊ ቶሎ ቶሎ ብያነባለው። ቅዱሳን ስሙ ቂስ የተባለ አንድ ቢንያማዊ ሰው ነበረ። እርሱም የአብኤል ልጅ የጽሮር ልጅ የብኮራት ልጅ የብንያማዊ ልጅ የአፌቅ ልጅ ጽኑ ኃያል ሰው ነበረ። ለእርሱም ሳኦል የሚባል የተመረጠ መልካም ልጅ ነበረው። ከእስራኤልም ልጆች ይልቅ መልካም የሆነ ሰው አልነበረም። ከህዝቡ ሁሉ ይልቅ ከትከሻውና ከዚያም በላይ ቁመቱ ዘለግ ያለ ነበረ። የሳኦልም አባት የቂስ አህዮች ጠፍተው ነበር። ቂስም ልጁን ሳኦልን ከብላቴኖቹ አንዱን ወስደ ተነሳ፣ አህዮችንም ለመሻት ሂድ አለው። በተራራማው በኤፍሬም ሀገርና በሻሊሻ አለፉ፣ አላገኟቸውም። በሻሎም ምድር አለፉ፣ በዚያም አልነበሩም። በቢንያምም ምድርም አለፉ፣ አላገኟቸውም። ወደ ጽሑፍ ምድር በመጡ ጊዜ ሳኦል ከእርሱ ጋር የነበረውን ብላቴና አባተ ስለ አህዮች መጨነቅ ማሰብ ትቶ ስለ እኛ እንዳይጨነቅ ና እንመለሳለሁ። እርሱም ብላቴናው እነሆ አንድ የእግዚአብሔር ሰው በዚህ ከተማ አለ፣ እርሱም የተከበረ የእግዚአብሔር ሰው የተከበረ ሰው ነው። የምናገረውም ነገር ሁሉ በእውነት ይፈጸማል። አሁን ወደዚያ እንሄድ፣ ምናልባት የምንሄድበትን መንገድ ይነግረናል አለው። ሳውልም ብላቴናውም
እነሆ እንሄዳለን፣ ነገር ግን ለእግዚአብሔር ሰው ምን እናመጣለታለን? እንጀራ ከከረጢታችን አልቋልና እጅ መንሻም የለንምና ለእግዚአብሔር ሰው የምናመጣለት ምን አለን አለው። ብላቴናውም ደግሞ ለሳኦል መልሶ በእጄ የሰቅል ብር ሩቡ አለኝ፣ እርሱንም መንገዳችን እንድነግረን ለእግዚአብሔር ሰው እንሰጣለሁኝ አለ። ዛሬ ነቢይ የሚባለው ቀድሞ ባለ ራእይ ይባል ነበርና አስቀድሞ በእስራኤል ዘንድ ሰው እግዚአብሔርን ለመጠየቅ ሲሄድ ኑ ወደ ባለ ራእዩ እንሂድ ይል ነበርና፣ ሳኦልም ብላቴናውን የተናገርከው ነገር መልካም ነው፣ ና እንሂድ አለውና የእግዚአብሔር ሰው ወዳለበት ከተማ ሄዱ። በከተማይቱም ዳገት በወጡ ጊዜ ቆነጃጅት ውሃውን ሊቀዱ ሲወጡ አገኙና ባለ ራእይ በዚህ አለ ወይ አሏቸው። እነርሱም አሁን እነሆ በፊታችሁ ነው፣ ዛሬ ወደ ከተማይቱ መጥቷልና ዛሬም ህዝቡ በኮረብታው ላይ ባለው መስገጃ መስዋዕት ማቅረብ አለባቸውና ፈጥናችሁ ውጡ። ወደ ከተማይቱም በገባችሁ ጊዜ መስዋዕቱን እርሱ የሚባርክ ስለሆነ እርሱ ሳይወጣ ህዝቡ ምንም አይቀምስምና፣ ከዚያም በኋላ የተጠሩት ይበላሉና ለመብላት ወደ ኮረብታው መስገጃ ሳይወጣ ታገኙታላችሁ፣ በዚህም ጊዜ ታገኙታላችሁና አሁን ውጡ አሏቸው። ወደ ከተማይቱም ወጡ። በከተማይቱም ውስጥ በገቡ ጊዜ እነሆ ሳሙኤል ወደ ኮረብታው መስገጃ ለመውጣት ወደ እነርሱ መጣ። ገናም ሳኦል ሳይመጣ ከአንድ ቀን በፊት እግዚአብሔር ሳሙኤልን እንዲህ ብሎ ገልጦለት ነበር፣ ነገ በዚች ሰዓት ከቢንያም አገር አንድ ሰው እሰድልሃለሁ፣ ልቅሷቸው ወደ እኔ የደረሰ ህዝብን ተመልክቻለሁና ለህዝቤ ለእስራኤል አለቃ ይሆን ዘንድ ትቀባዋለህ፣ ከፍልስጤም እጅ ህዝብን ያድናል። ሳሙኤልም ሳኦልን ባየ ጊዜ እግዚአብሔር ያ የነገርሁ ሰው እነሆ እርሱ በህዝቤ ላይ ይሰለጥናል አለው። ሳኦልም በበሩ ወደ ሳሙኤል ቀርቦ የባለ ራእዩ ቤት ወዴት እንደሆነ እባክህ ንገረኝ አለው። ሳሙኤልም መልሶ ሳኦልን ባለ ራእዩ እኔ ነኝ፣ ዛሬም ከኔ ጋር ትበላላችሁ፣ በፊቴ ወደ ኮረብታው መስገጃ ውጡ፣ ነገ ማሰናብትሃለሁ፣ በልብም ያለውን ሁሉ እነግርሃለሁ። ከሶስት ቀንም በፊት የጠፉ አህዮች ተገኝተዋልና ልብህን አጣልባቸው። የእስራኤል ምኞት ለማን ነው? ለአንተና ለአባት ቤት አይደለምን? አለው። ሳኦልም መልሶ እኔ ከእስራኤል ነገድ ከሚያንስ ወገን የሆንኩ ቢንያማዊ አይደለሁምን? ወገነስ ከቢንያም ወገኖች ሁሉ የሚያንስ አይደለምን? እንዲህ ያለው ነገር ለምን ነገረኝ አለው። ሳሙኤልም ሳኦልና ብላቴናውን ወስዶ ወደ አዳራሽ አገባቸው፣ በመርፈቂያውም ራስ አስቀመጣቸው። የተጠሩትም 30 ሰዎች ያህል ነበሩ። ሳሙኤልም ወጥቤቱን በአንተ ዘንድ አኑረው ብዬ የሰጠሁን እድል ፋንታ አምጣ አለው። ወጥቤቱም ጭኑንና በእርሱ ላይ የነበረውን አምጥቶ በሳኦል ፊት አኖረው። ሳሙኤልም ህዝቡን ከጠራው በኋላ ጀምሮ እስከ ተወሰነው ጊዜ ድረስ ለአንተ ተጠብቋልና እነሆ የተቀመጠልህን በፊት አኑረ ብላው አለ። በዚያም ቀን ሳኦል ከሳሙኤል ጋር በላ። በኮረብታውም መስገጃ ወደ ከተማይቱ ወረዱ። ሳሙኤልም ወደ ለሳኦል በሰገነቱ ላይ መኝታ አዘጋጀለት፣ እርሱም ተኛ። ማልዶም ተነሱ። በነጋም ጊዜ ሳሙኤል ሳኦልን ከሰገነቱ ላይ ጠርቶ ተነሳና ላሰናብት አለው። ሳኦልም ተነሳ፣ እርሱና ሳሙኤልም ሁለቱ ወደ ሜዳ ወጡ። እነርሱም በከተማይቱ ዳር ሊወርዱ ሳሙኤል ሳኦልን ብላቴናውን ወደፊታችን እንዲያልፍ እዘዘው፣ አንተ ግን የእግዚአብሔርን ቃል አሰማ ዘንድ በዚህ ቁም አለው። ብላቴናውም አለፈ፣ ሳሙኤልም ሳኦልን ቀባው። የሚገርም ታሪክ ነው። እንግዲህ እዚህ ላይ በትንሽ ቆይታ እንድንመለከት የምፈልጋቸው አራት አበይት ጉዳዮች አሉ። አንደኛ፣ እግዚአብሔር እኔ ለእናንተ የማስባትን ሀሳብ እኔ አውቃለሁ ይላል ኤርምያስ 29:11። ግን የእኔ ሀሳብ ከእናንተ ሀሳብ
ሰማይ ከምድር እንድርቅ የራቀህ ነው። ይህ እንዴት እውነተኛ ነው? በዚህ ታሪክ ላይ ሳኦል ከቤት የወጣው አህያ ፍለጋ ነው። ወገኖች አግኝቶ የተመለሰው በሕዝብ ላይ ልዕልና ነው። እግዚአብሔር ያለላችሁ ነገር እነዚህ አራት ነገሮች ሊያስጠሩት፣ ሊከለክሉት፣ ሊያደናቅፉት አይችሉም። እኔ ለእናንተ የማስባትን ሀሳብ እኔ ያውቃለሁ። አንደኛ የዘር አወራረድ አመጣጥ እርሱ የእግዚአብሔርን ዓላማ አይከለክልም። ለምን ብንያማዊ መሆን? እንግዲህ ከእስራኤል ልጆች ብንያም የመጨረሻው ነው። በትውልደ ሐረግ 12ኛ ትንሹ ነው። ብዙ ሕዝብ ያለበትም እንደ ይሁዳ ስመጥሩም አይደለም። ግን ወገኖቼ ከትግሬ መጣን፣ ከአማራ ተወለድን፣ ከወላይታ ወገን ወጣን። አንደኛ የምንወለድበትን የምንናገረውን ቋንቋ መርጠንም አይደለም፣ ተወልደንበት። እዚህ ላይ እንዳነበብኳችሁ ቄስ የማን ልጅ እንደሆነ፣ የአባቱ ማን እንደሆነ፣ አያቱ ማን እንደሆነ፣ ቅድመ አያቱ ሁሉ ተዘርዝሯል። ለእግዚአብሔር ግን የዘሪ አመጣጥ ሳይሆን የልብ ዝግጅት ብቻ ነው ወሳኝ። እግዚአብሔር ለጥሪው ሲያዘጋጅ ሊያሰናክለው፣ እግዚአብሔርን ሊከለክለው፣ ዓላማውን ከመፈጸም ሊያግደው የሚችል ነገር የለም። ዘሪ እንኳን ቢሆን አሁን ስለ አባቱ ቄስ በተነገረው አንድ ሰው የእግዚአብሔርን ሕዝብ ሊመራ ሊኖረው ይገባል የሚባሉ ነገሮች አንደኛው መንፈሳዊ ብቃት ነው። ለእኔ ምክንያቱም የእግዚአብሔርን ሕዝብ ነው ሊመራ የተጠራው። ግን አሁን ቄስን በምናነብበት የሳኦል አባት ሀብታም ነበረ፣ እርሻ ነበረው፣ አርብቶ አደር ነበረ። ብዙ ከብቶች ብኖሩት ነው ሶስት አህያ በአንድ ጊዜ የሚጠፋው። ስመጥሩ ነበረ፣ ሀያል ነበረ፣ ደፋር ነበረ፣ ምናልባትም በህዝቡ መካከል አለቃ ነበረ። ግን አንድ ያልነበረው ነገር ነበረ፣ እርሱም መንፈሳዊ አልነበረም። የእግዚአብሔር ሰው አልነበረም። ቤተሰቡን ጠዋትና ማታ እንደ ኢዮብ መስዋዕትን እያቀረበ በእግዚአብሔር ፊት ያስቀመጠና የእግዚአብሔርን ነገር አንጾ ያስተማረ ሰው አልነበረም። እንደ ሕልቃና በየዓመቱ የሐና ባል የሳሙኤል አባት ወደ ሺሎ እየሄደ መስዋዕት የሚያቀርብ ሰው አልነበረ። ይህ ባህሪ የነበረ ሰው አልነበረም። በምድራዊ አካሉ ልጁ ከማንኛውም የእስራኤል ሕዝብ ከትከሻ በላይ ዘለግ ያለ ከሆነ አባቱ የአራት ጫማ ሰው እንደማይሆን መገመት ይቻላል። ስለዚህ ምድራዊ መስፈርቶቹ የተሞሉለት ሰው ነበረ፣ ሰማያዊው ግን የጎደለበት። ታዲያ በዚህም ቢሆን እግዚአብሔር ከዚህ ቦታ መጣ፣ ከዚህ ሰው ተወለድክ፣ እንዲህ ያለ ቋንቋ ትናገራለህ ሳይሆን ልብህ ለትእዛዜ ዝግጁ ነው ወይ ይላል። የሚያስገድድ አምላክ አይደለም። ደግሞ የምጠቀማቸው ነገሮች ቀጥለን በምንመለከተው ምድራዊ ተራ ነገሮች፣ እስቲ አህያ በመጽሐፍ ቅዱስ ታሪክ ውስጥ በዚህ መልኩ ሲቀርብ እንደው ሌላ ምጻፍ ነገር ጠፍቶ ነው ትሉ ይሆናል። በትንሹ ታማኝ ስንሆን እግዚአብሔር ለትልቅ እንደሚሾም ይሄ ታሪክ በራሱ በቂ ምስክር ነው። እግዚአብሔር የሚያየው
ዘርን ትውልድን ቋንቋን ወይ ደሞ ጂኦግራፊካዊ አቀማመጥን የትምህርት ችሎታን የትምህርት የዲግሪ ብዛትን የሀብት ክምችትን እንዳይደለ እንገነዘባለን። እኔ ለእናንተ ማስባት ስለዚህ እግዚአብሔር ሌላው ቀርቶ ከወላጅ ያለው ግድፈትም ለልጅ እግዚአብሔር ካሰበለት ካዘጋጀላት እና ካዘጋጀለት ሊከለክለው እንዳይችል ነው። ሁለተኛ መከራ ችግር በህይወታችን የምደርሰው እግዚአብሔር ካሰበልን ተራራ ሊያወርድ ወይም ሊከለክል እንዳይችል ይሄ ሌላው ማስረገጫ ነው። በጨለማ በማይመች ሁኔታ እዚህ ጋር ዝናብ በዚህ ሰዓት እየዘነበ ነው። የማይመች ቦታ ነው። ማታ ዝናብ ስዘም ጨለማው ስከብ አራዊቱ ሲያስፈራሩት አንድ ቀን ፈለገ፣ ሁለት ቀን ፈለገ፣ ሶስት ቀን ፈለገ፣ አህዮች አልተገኙ። ወገኖቼ ስንት ጊዜያችን ነው እኔ የእግዚአብሔር ሴት የእግዚአብሔርም ሰው ሆኜ እንዴት ይህ ሁሉ በእኔ ላይ ይደርሳል የምንል አንጠፋም። በማናቸውም ነገር የእግዚአብሔርን ክንድ ማየት ከተሳነን እንቸገራለን። መዝሙረ ዳዊት ምዕራፍ 119 ቁጥር 67 እና 71 ላይ ያለውን እንዳነብ ፍቀዱልኝ። እንደ ይላል እኔ ሳልጨነቅ ሳትኩኝ፣ አሁን ግን ቃልህን ጠበቅኩ። 71 ስርዓትህን እማር ዘንድ ያስጨነቀኝ መልካም ሆነልኝ። አረ እግዚአብሔር ዓላማ አለው። እኔ ላንቺ፣ እኔ ላንተ፣ እኔ ለልጆች የማስበውን ሀሳብ እኔ አውቃለሁኝ ይላል እግዚአብሔር። ሮሜ ምዕራፍ 5 ላይ ያለውን እመለከታለሁ። እንደዚህ ይላል ቁጥር 3 ስችሉ ቁጥር 1 እስከ 5 ያለውን ብታነቡ ደስ ይለኛል። አሁን ግን እኔ ነገር ግን ይላል ይህም ብቻ አይደለም ካለ በኋላ አይገስ ነገር ግን የምለው በዛው የተያዘ ነገር ስላለ ከላይ ልጅ ዘንብር ላንብብ። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ፣ በእርሱም ደግሞ ወደ ቆምንበት ወደ ጸጋ በእምነት መግባትን አግኝተናል። በእግዚአብሔርም ክብር ተስፋ እንመካለን። ይህ ብቻ አይደለም ወገኖቼ፣ ይህ ብቻ አይደለም። ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። ሌላ ቦታ እንደሰታለን። ክርስቲያን የሆነ እግዚአብሔርን መስሎ ሊኖር የሚወድ ሁሉ እርሱ ልቸገር ልሰደድ፣ ይህ የተጻፈ ነገር ነው። ያልተገረዘ አበባ ጽገረዳ። ስለዚህ ወገኖች እግዚአብሔር የሚወደውን ይገስጻልና እኛ በዚህ ማታ ጨለማ ሽፍታ ባለበት ቀኑን ሌሊቱን መንገዳቸውን የአርዌ ጎጂ አጥቂ በሞላበት በዚያ ቦታ እግዚአብሔር ሲያሳልፍ ያሰበው ነገር አለ፣ ያየው ነገር አለ፣ የተለመው ነገር አለ። መከራ ያየሁት አንተ በዚህ በመከራ እየጎበኘኝ ለእኔ ትምህርት ሆነልኝ። ምንም መከራ ለእግዚአብሔር ባሪያ የምመጣው ሊያጠፋው ሳይሆን ሊያለማው እንዲሆን ከዚህ የምናገረው ነገር አለ። ሁለተኛ ሶስተኛ ይቅርታ፣ እግዚአብሔር በሕይወታችን ሰዎችን ያኖራል።
ለዓላማው እግዚአብሔር ሰዎችን ያስቀምጣል። ከኛ ጋር ባሉ ሰዎች እግዚአብሔር ይገለገላል። በልጅ ሊሆን ይችላል። እስቲ አስተውሱ፣ ያችን ስመ አልባ ትንሽ ገረድ በእድሜዋም ያልበሰለች በሶሪያ ሀገር የምትኖር ለእመቤቲቱ የምትሰራ ናማን በለምጽ በተመታ ጊዜ ያቀረበችው አገልግሎት፣ እግዚአብሔር በሕይወታችን ሰው ይልካል። በየምዕራቡ እግዚአብሔር ሰው ያቆማል። ይሄ ሰው ሳኦል እንዲህ የተመሰገነለት በቤቱ የተወደደ በታዛኝነቱ ጥያቄ የሌለው የእግዚአብሔር ሰው ባይሆንም ግን ጥሩ ባለጥሩ ጠባይ በባህል ታንጾ ያደገ በዲስፕሊን የተገነባ ማንነት እዚህ ላይ ያስመሰክራል። ሂድ ሰው ይዘ ስለው ወጣ። ለምን እኔ አላለም? ሌሎች ወንድሞቼ እህቶቼ ከኔ ጋር ይውጡ አላለም። ወጣ ያንን የአባቱን ትእዛዝ ለመፈጸም እና ግን ከሱ ጋር የወጣው ልጅ ነው እዚህ ላይ ማተኮር የምፈልገው። እምነት በማይኖርበት ጊዜ አንድ ጊዜ ጎበዝ ሰው ተስፋ አይቆርጥም፣ ሁለት ቀን ከፈለገ በላ ተስፋ አይቆርጥም፣ ሶስት ጊዜ ግን ስሪ ስትራይክስ ዩ አር አውት ናው እና አባባሉን በእንግሊዝኛ እና ስለዚህ ወገኖቼ ከሶስት ቀን ፈልገናል፣ በቃ እንግባ አለ። እንግባ በቃ ፉል ስቶፕ ሊያደርግ ፈለገ። እግዚአብሔር ኮማ ባደረገ ላይ ፉል ስቶፕ አናድርግ። እግዚአብሔር ፉል ስቶፕ ባደረገ ላይ ደግሞ ኮማ አናድርግ። በኃጢአት ላይ ፉል ስቶፕ፣ በጽርቅ ላይ ኮማ። እግዚአብሔር የሚቀጥል የሚያሳድግ የሚምር አምላክ ነውና እና ወንድም ይህን ልጅ ይህንን ከዚህ ታላቅ ሰው ግን ስለ ሳኦል ስለ ሳሙኤል ሰምቶ ማቅ። ምክንያቱም ሺሎ ህዞ ሰግዳርክና መንፈሳዊ ህይወቱ ስንቶቻችን ማን የት እንደሚያገለግል የምናውቅ የኢትዮጵያ ዩኒየን አገልጋዮች ማን እንደሆኑ የምናውቅ። ምናልባት ያለ ጽድቅና ለደህንነት አይሆንም፣ ግን አንዳችን ስለሌላችን ደህንነት ማወቅ አለብን። ሳኦል እኮ ሳሙኤል የእግዚአብሔር ነቢይ እንደሆነ አያውቅም፣ የት እንዳለ አያውቅም፣ መቼ ምን እንደሚያደርግ አያውቅም። ግን ትንሹ ልጅ በተሰጠው ጸጋ ያን ትልቁን የአባቱን ሀብት ሊወርስ ያለውን እድሜም ቢሆን ከሱ የሚበልጠውን ሀብት ከሱ የሚበልጠውን ትምህርት ከሱ የሚበልጠውን ግን እግዚአብሔርን ሰው የማያውቀው ሰው ወደ እግዚአብሔር ሰው መራው። አንድ የሚያይ አለ፣ የሚያይ እግዚአብሔር ያያል በሉ ወገኖቼ፣ እግዚአብሔር ይሰማል በሉ እህቶቼ፣ እግዚአብሔር ይጠነቀቃል በሉ። እግዚአብሔር ሰው አለው። ትንሹ አዋቂ በእግዚአብሔር መንፈስ የተመራ የእግዚአብሔር ነገር ያለው ሰው ያንን ከእስራኤል በዘለግተው ከትከሻ የሚበልጠውን እንደሱ ውብና መልከቀና የሌለው ያን ሰው ወደ እግዚአብሔር ሰው መራው። አንድ በእርግጥ የሚያውቀው ነገር ካለ የእግዚአብሔር ወደ እግዚአብሔር ቤት ባዶ እጅ አይከድም። ለዚህ ነው እኔም ቢሆን ይሄ ማርቆስ እኔ መናገር እወዳለሁ፣ ግን በህዝብ ፊት መናገር አልፈልግም። እውቀትም ውስን ነው፣ አነጋገርም መስመር ይስታል፣ ቅደም ተከተሉን አላውቅበትም። አስተምሬያለሁ፣ ግን እንዴት አድርግም እንዳስተማርኩ አሁን ሳስብ ግን በዚህ ላይ መታዘዝን ለእህቴ ማስመስከር ፈለግኩኝ። በዚህ ፕሮግራም ውስጥ እንኳን በምገባበት ጊዜ እግዚአብሔር ከኛ የሚሻው ችሎታን ብቃትን ሳይሆን መታዘዝን መፍቀድን። በእንግሊዝኛ ኢስ ናት አውር አቢሊቲ ኢስ አውር አቬላቢሊቲ። እኔም በዛ ፈቃደኛ ልብ በፊታችሁ ቆምኩ፣ ጸሎታችሁም እያገዘኝ ነው እና በእግዚአብሔር ፊት ባዶ አይከድም። ንጹህ ልብ ባይኖረን ያለንን ይዘን እንሄዳለን።
አጥቦ አጽርቶ ለራሱ መኖሪያም ያዘጋጅበታል። አንተ ሰው ሆይ እግዚአብሔር ካንተ የምሻው ምንድን ነው ይላል ሚክያስ ምዕራፍ 6 7 እና 8 ላይ። እና በእጅ ምን አለ ሙሴን? ምን ልጆች የምበላ ነገር አላችሁ ወይ? ሁልጊዜ እግዚአብሔር ያያል፣ እግዚአብሔር ይመለከታል። እርሱን ለማገልገል አትልስት ምንም ብርና ወርቅ ባይኖረን ፈቃደኛ ልብን ይፈልጋል። ብር ወርቅማ መልቶታል። እና ከዚህ ከትንሹ ልጅ ጀምሮ እግዚአብሔር ዓላማውን ሊያሳካ ሳኦል አህያ ፈልገን ወጥተን አህያ በሶስት ቀን ካላገኘን ሰዎችም ስለኛ እንጨነቀ እንመለስ ተስፋ መቁረጥ ሲሆን መልእክቱ የእግዚአብሔር ሰው ትንሽ ነገር የእግዚአብሔር የሰነቀ ትንሽ ነገር የእግዚአብሔር የገባው ግን ኖኖ ገና ነው ገና ነው አናቆምም አናቆምም። እስቲ የእግዚአብሔር ሰው የሚያይ ሰው አለ። ነቢይ ማለቱ ነው። ከዚህ ብላቴና ሌላ ኮረዳዎቹን አገኙ። እነዚያ መንገድ ጠቋሚዎች ናቸው። በእነሱም በኩል እግዚአብሔር ገና ወደ እግዚአብሔር ሰው መራቸው። ይገርማችኋል፣ ኮረዳዎች አሏቸው፣ ስማቸውም አልተጠቀሰም። በዚህ ከሳኦል ሌላ ስም የተጠቀሰው ሳኦልና ሳሙኤል ብቻ ናቸው። ብላቴናውም ብላቴና ነው፣ ባሪያ ነው፣ አሽከር ነው፣ ረዳት ነው፣ አጋዥ ነው። በቃ ይህም ማለት ይቻላል። እነዚያም ኮረዳዎች ናቸው፣ ውሃ ተሸካሚዎች ናቸው፣ ቤተሰቦቻ ታዛዦች፣ ስመጥሮችና ዝናኛዎች አልነበሩም። እግዚአብሔር አይመርጥም በስም። እግዚአብሔር ስማችን ከጠራ ስማችንን ልባርክ ስፈልግ ነው። እና ስለዚህ ወገኖቼ እኛም በስም ግንባታ መድረክ ላይ አይደለም ያለ ነው፣ የእግዚአብሔርን ስም ልናስከብር እንጂ። እግዚአብሔር በአካባቢያችን በአጠገባችን ባሉ ሰዎች ለእኛ ያለውን ዓላማ ይደርሳል። በመጨረሻም እግዚአብሔር ጊዜ የሚጎድበው አምላክ አይደለም፣ በጊዜም ይጠቀማል። ትገርሙ ይሆናል። እነዚህ ኮረዳዎች ልጃገረዶች ልክ እንደ ንፍታሌም ልጆች ጊዜያቸውን ጠንቅቆ ያውቁ ነበር። ሳሙኤል መቼ እንደሚመጣ መጥቶ ምን እንደሚያደርግ እንዴት እንደሚያደርግ በምን ሰዓት እንደሚያደርግ ሁሉ ዛሬ ምኑንም በሕይወታችን ብንሰራ ነርሶች፣ ሐኪሞች፣ መምህራን፣ ኢንጂነሮች፣ ነጋዴዎች፣ ገበሬዎች ማናችንም የሕይወት ዘርፍ ብንሰለፍ ግን አስቀድሞ የእግዚአብሔርን ነገር በሕይወታችን ምን ያህል ተገንዝበናል? ለሰው እንደ ኮረዳዎቹ መቼ የእግዚአብሔር ሰው እንደሚመጣ ምን ሰዓት እንደሚገኝ ምን እንደሚያደርግ ያወቀ ማንነት አለን? ጊዜያችን በምንድን ነው የምናጠፋው? ቃሉን በመመርመር በጸሎትና በትጋት በጋራ የህብረት ጸሎት እነዚህ ኮረዳዎች ከሁለት በላይ እንደሆኑ ከአንድ በላይ እንደሆኑ ይታወቃል። ሁለት ሶስት ሊሆኑ ይችላሉ። ግን የሚገርመኝ ነገር እና የተደነኩባቸው ነገር በገረዶቹ ስለ መንፈሳዊ ነገር ያላቸው ትኩረት ነው፣ እውቀት ነው፣ ምስክርነት ነው። ተለውጧል ወገኖች፣ ተለውጡ። እግዚአብሔር የጊዜ አምላክ ነው እና ሲያቀናጅ ሲያሰናዳ ሲያዘጋጅ እግዚአብሔር ተወዳዳሪ የለው። ማን እንደ አባታችን ማን እንደ አምላካችን? የዘላለም አምላክ በእኛ ጊዜ ውስን ባይታጠርም ሰዓቷን ከደቂቃ ጋር አቀናጅቶ ያያይዛል፣ ይገጥማል። ከሁለት ቀን በፊት አህዮቹ ቢገኙ ወይም እነሱ ተስፋ ቢቆርጡ ሳሙኤልን አያገኙ። ሳሙኤል አንድ ቀን ዘግይቶ ወይም ቀድሞ ቢመጣ
ያ የእግዚአብሔር ዓላማ አይፈጽም። እግዚአብሔር አንድ አነጋገር አለ፣ ቻክ ስዊንደል ስለ ዳዊት በጻፈው ካነበብኩትና የእግዚአብሔር ወፍጮ ይላል። የእግዚአብሔር ወፍጮ ዝግ አርጎ ቀስ ብሎ ቢፈጭም አድቆ ይፈጫል ይላል። እና ዛሬ ወገኖቼ የምንቸኩልባቸው ነገሮች፣ አልተመለሱም የምንላቸው ጥያቄዎች፣ ከምርኮ ልጆቻችን አልወጡም ብለን ልባችን የምቀልጥባቸው የጸሎት ጥያቄዎች በእኔና በእናንተ ሰዓት ላይ ተመርኩዞ ሳይሆን እግዚአብሔር ጊዜ አለው። ጊዜው አይቸኩልም፣ አይዘገይምም። ትክክለኛ ጊዜ ነው። እግዚአብሔር በጊዜ ነገርን ውብ አደረገው በሉልኝ። የእግዚአብሔር ጊዜ የኔ ጊዜ ነው። የእግዚአብሔር ሰዓት የኔ ሰዓት ነው። እግዚአብሔር ለእኔ የሚያስበውን እኔነትም፣ ዘር አወራረድ አመጣጠም፣ አጠገበ ያሉ ሰዎችም መከራ ችግርም አያስቀረውም። እንግዲህ ወንድሞቼና እህቶቼ ዛሬ በመጽሐፍ ቅዱስ ለእኛ ታሪክ፣ ምስክር፣ ምክር፣ ትምህርት፣ ተግሳጽ ሊሆን የተጻፈው ነገር እግዚአብሔር አምላክ በትንሹ የታመኑትን ለትልቅ ዓላማ እንደሚያጭ እንድንረዳ ነው። እግዚአብሔር ትውልድ ሐረጋችንንም ለክብሩ ለራሱ መንገድ መሳያ ሊጠቅም ይችላል። እንዲያው ስለ አህዮች እንኳን በምናስብበት ጊዜ እነዚህ አህዮች ወደ ምድር ምስራቅ ይጥፉ፣ ወደ ምዕራብ ይጥፉ፣ ወደ ሰሜን ይጥፉ፣ ወደ ደቡብ ሳር እየጋጡ በዚያው ይቅሩ፣ ወይ ነብር ወይም ደግሞ ጅብ እያሳደዳቸው ወደ የት ይውሰዳቸው፣ እግዚአብሔር በዚህም ዓላማውን ያሳካል። በግዙ አሳ ነባሪውን መቼ አፉን ከብቶ ዮናስን እንደምውጠው ከዚያም መቼ እንደምተፈው የምታዘዝለት አምላክ ነው። ሌላው ቀርቶ ነፋስና ማዕበል ሞገዱ የምታዘዝለት እኔና እናንተ እግዚአብሔር አንድ በዘር ሁለት በመከራም ሶስት በዙሪያችን ባሉ ሰዎችም ሁለት በእኛ ሰዓት ሳይሆን በራሱ ሰዓት ዓላማውን እንደምፈጸም በማመን የሚገኘውን የመታዘዝን እረፍት ሳናገኝ እንዳንቀር ይህ ትምህርት ያስታስበናል። ክቡር እና ውድ በጸሎት የምትተጉ የጽዮን እናቶች እግዚአብሔር ያያል፣ ጸሎታችሁንም ይሰማል። በእንዲህ አይነት አምላክ በተቀዳሚው የሳኦል ቤተሰብ የእኛም ሕይወት እንደ ዱካ እንደ ምሳሌ ሊገለገል የምችለው እግዚአብሔር አንደኛ ስለ እኛ ማሰቡን፣ ሁለተኛ የእኛ ሀሳብ ከእሱ ሀሳብ ጋር ሊጋጭ እንደሚችል ግን ቆይቶና ጠብቆ ከእግዚአብሔር ጋር መቆየት የማታ ድሉ የጸሎት አድራጊ እንደሆነ መገንዘብ ይህንን ይጠይቃል። በአህያ ታሪክ የመጽሐፍ ቅዱስ ምዕራፍ ሊያዝ አይገባም። እግዚአብሔር ግን ዓላማ አለው። ለልጆቻችን እሱ ያሰበላቸው ነገር፣ ከምርኮ የምመለሱበት ነገር፣ ለአገልግሎት የምቆሙበት ነገር እርሱ በመጽሐፉ ላይ ተጽፏል። በእግዚአብሔር ጊዜ ሰሌዳ ሰንጠረዥ ውስጥ አለ። እኛ ግን የዓለም ባለመታከት በፊቱ ልንቆይ ይገባናል። ለእናንተ የማስባትን ሀሳብ
እኔ አውቃለሁ። እንጸልይ። አባታችን አምላካችን ሆይ ጅጋርገና መሰግናለን ስለምታስብልን። ያለንበት በመከራ በተከበበች የጭንቀት የፍርሃት የጥርጥር የስጋት ደሴት ውስጥ ብትሆንም አንተ ግን ከላይ ወደ ታች የምትመለከትና ይሄ ሁሉ በአንድ ቀን በእምነት ጸሎት መልስ እንደምናገኝ ጌታ ሆይ ስለምትረዳን እናመሰግናለን። መታመን ይሁንልን፣ መጠበቅ ይሁንልን። ጌታ ሆይ ባንተ ዘንድ ትክክለኛ ጊዜ ነው ያለ። የቆየ ጊዜ አይደለም። የቀደመ የቸኮለ ጊዜ አይደለም። የእግዚአብሔር የምሕረት ጊዜ ነው። ያን እስክናገኝ እምነታችን እየጸና ትዕግስታችን እየዳበረ የጸሎት መልሳችን በትጋት እንድንጠብቅ እርዳን። ስለሰማን እናመሰግናለን። በተወደደው ልጅ በጌታ ኢየሱስ ክርስቶስ ስም አሜን።